ሰላም ጤና ይስጥልኝ የዩቲዩብ ቻናሌ ቤተሰቦች በዛሬው ዝግጅታችን ከመናቀው የወረቀት ፕሪንቲንግ አልፈው 3D ፕሪንቲንግ ቴክኖሎጂ የሚል ስያሜ ተሰጥቷቸው ቤት መኪና እናንተ የፈለጋችሁትን ዲዛይን በአጭር ጊዜ ውስጥ ፕሪንት አድርገው ስለሚሰጡ ማሽኖች እናያለን እስከመጨረሻው አብራችሁን ቆዩ ሳይንስ እና ቴክኖሎጂ ሰውን የማስደነቅ ጉዞ ቀጥሎበታል ለምሳሌ አንድ ቤት ተገንብቶ ለመጨረስ ምን ያህል ጊዜ ይፈጅበታል ምናልባት 6 ወር ወይስ አመት ወይም ከዚያ በላይ ይህ 3D ፕሪንቲንግ ማሽን ግን በአንድ ቀን ውስጥ ምን የመሰለ ቪላ ቤት ሰርቶ ያስረክባችኋል እንግዲህ አስቡት ምን ያህል ጊዜ እንደቆጠበ በዚያ ላይ ምንም አይነት የሰው ኃይል የማይፈልግ ሲሆን ከእናንተ የሚጠበቀው የምትፈልጉትም የቤት ዲዛይን ልክ በኮምፒውተር ጽሑፍ ጽፋችሁ ፕሪንት እንደምታደርጉት ይህንንም ከቻላችሁም የቤቱን ዲዛይን እዛው ኮምፒውተር ላይ ሰርታችሁ ፕሪንት የምትባለዋን በተን መንካት ብቻ ነው ከዚያም እናንተ ባላሰባችሁበት ፍጥነት ስራውን ይጀምራል በጣም የሚገርመው ደግሞ ምንም አይነት ቢም ሬንፎርስመንት ሳያስፈልገው ጠንካራ እንደሆነ የሚቆይ መሆኑ ነው አሰራሩም ሌየር ባይ ሌየር ሲሆን የሚጠቀመው ማቴሪያልም በፈሳሽ መልክ የተቀየረ ሲሚንቶ ብቻ ነው ከዚያም በኮምፒውተር ላይ የሰጣችሁትን ቤት ወዲያው ሰርቶ ይሰጣችኋል እስቲ በዚህ ቴክኖሎጂ የተሰሩትን የተወሰኑ አስገራሚ ቤቶች እንይ ይህ ቤት በ24 ሰዓት ውስጥ በ3D ፕሪንቲንግ ማሽን ተሰርቶ የመጣ ሲሆን በውስጡ የተለያዩ ክፍሎች አሉት ይህ ቤት ደግሞ ለየት የሚያደርገው እንደ ፕሪፋብሪኬትድ ማቴሪያልስ ሌላ ቦታ ተሰርቶ ይመጣና በሚፈለግበት ቦታ ላይ ማስቀመጥ ብቻ ነው ከፕሪፋብሪኬሽን ሲስተም የሚለየው እዚያ የተሰራውን መገጣጠም ሳይሆን እንዳለ ሙሉ በሙሉ ዝም ብሎ በማስቀመጥ ነው ይህ ቤት በካሊፎርኒያ ግዛት ውስጥ የሚገኝ ሲሆን በውስጡ ምንም አይነት ሬንፎርስመንት የለውም ነገር ግን ጥንካሬው በሬንፎርስመንት ከሚሰራው 3 እጥፍ ይበልጣል በተመሳሳይ ይህ የምትመለከቱት ቤት በቻይና የተሰራ ሲሆን ይህም በአንድ ቀን 10 ቤቶችን ሰርተው ማስረከብ ችለዋል ይህ የምትመለከቱት ቤት ደግሞ አፒስኮር የሚባል ሲሆን በዱባይ በሶስት ቀን ያለቀ ቤት ነው የዚህኛው ቤት ላይ ፋውንዴሽን እና አንዳንድ የቢም ስራዎች በሰዎች ከመሰራቱ በስተቀር ሌላ ምንም የሰው እጅ ሳይገባበት ያለቀ ቤት ነው ይሄ ደግሞ ክሬን ዋስፕ የሚባል ፕሮጀክት ሲሆን በጣም የሚያምር ዲዛይን የተሰራ ነው 30 ሜትር ስኩዌር በሆነ መሬት ላይ የተሰራ ሲሆን ዋስፕ በሚባሉ የነፍሳት ቤቶች ቅርጽ የተሰራ ነው ይሄም በውስጡ ቢም አለው በጣም የሚገርመው ደግሞ የተጠቀሙት ማቴሪያል ኮንክሪት ብቻ ሳይሆን የሰንዴ ገለባ እና የተለያዩ የግብርና ተረፈ ምርቶችን ቀላቅለውበታል በኮምፒውተር ዲዛይን የተደረገ ስለሆነ የፌለሪቲ ችግር ያጋጠመዋል ተብሎ አይጠበቅም መሀል ላይ ባለው ክፍተት ላይ የሰንዴ ተረፈ ምርት የሚገባበት ሲሆን ይህም ድምፅና ውሃ ወደ ውጭም ሆነ ወደ ውስጥ እንዳያስገባ ይጠቅማል ተብሎለታል በትንሽ ወጪ በመሰራቱ በሰዎች ዘንድ ተቀባይነትን እንዲያገኝ ያስችሎታል በጣም ደስ የሚለው ደግሞ በፈለጋችሁ ሰዓት ቤቱን ወደ ጎን ማስፋት ትችላላችሁ ይህ የምትመለከቱት ደግሞ በ3D ፕሪንቲንግ ቤት ሳይሆን አንድ የመኖሪያ መንደር ነው የሚገነባው ይህ ማሽን የተሰራው አይከን በሚባል ካምፓኒ ሲሆን የትኛውም አይነት ሳይዝ በ24 ሰዓት ውስጥ ገንብቶ ማጠናቀቅ ይችላል ይህ ኩባንያ በሜክሲኮ ውስጥ በዓለም የመጀመሪያ የሆነውን በ3D ፕሪንቲንግ ቴክኖሎጂ የተሰራ የመኖሪያ አፓርትመንት እየገነባ ይገኛል በጣም ጥንካሬ ስላለው እናንተ ካልፈለጋችሁት በስተቀር መቼም አይፈርስም በዚህ የመኖሪያ መንደር 50 ቤቶችን ለመገንባት የታሰበ ሲሆን እነዚህ ቤቶች ውስጥ በኪራይ ለመኖር በወር ከ30 ዶላር ያነሰ ገንዘብ ያስከፍላል በጣም ትንሽ ገንዘብ ስለሆነ የመኖሪያ ቤት እጥረት ከመቅረፍ አንጻር እና ጊዜን ከመቆጠብ አንጻር በጣም አዋጭ ተብሎለታል ከሁሉም በላይ የሚያስደንቀው ደግሞ በማርስ ላይ ይህ ካምፓኒ በጨረቃ ላይ እና በ2025 በፈረንጆች አቆጣጠር በማርስ ላይ የተለያዩ ቤቶችን ለመስራት ጨረታ አሸንፏል ይህ ቴክኖሎጂ ተመራጭ እንዲሆን ያደረገው የሰው ልጆች ጨረቃ ላይ እና ማርስ ላይ ሁኔታዎችን መቋቋም ስለሚከብዳቸው እና የምግብ ፍላጎታቸው ቶሎ ቶሎ ማሟላት ስለማይቻል ይሄ 3D ፕሪንቲንግ ማሽን ፍቱን መፍትሄ ይሆናል ተብሏል
እኛ ሀገር ገብቶ ስራ እንደሚጀምር ሙሉ ፍላጎቴ ነው። ይህ የምትመለከቱት ቴክኖሎጂ ደግሞ ሃይድሪያን ኤክስ የሚባል ፕሮጀክት ስያሜ ያለው ሲሆን ከቅድሞቹ የሚለየው የኮንክሪት ብሎኬት በፍጥነት እያስቀመጠ መስራቱ ነው። በተወሰነ መልኩ የሰው ኃይል የሚያስፈልገው ሲሆን በሶስት ቀን ውስጥ ግዙፍ ህንፃ ማቆም ይችላል። የተለያዩ ፓርቲሽኖች በራሱ የሚሰራ ሲሆን ከእናንተ የሚጠበቀው የኮንክሪት ብሎኬት ማቅረብና ዲዛይኑን ኮምፒውተር ውስጥ በፍላሽ ጭናችሁ ፕሪንት ማድረግ ብቻ ነው። በሰዓት ውስጥ በሺዎች የሚቆጠሩ ብሎኬቶችን ማስቀመጥ የሚቻል ሲሆን ጊዜን ከመቆጠብ አንጻር አዋጭ ቴክኖሎጂ መሆኑ አያጠራጥርም። በሀገራችን ያለው የቤት መጠንና የፈላጊው ቁጥር ሊመጣጠን አልቻለም። ይህ ቴክኖሎጂ በሀገራችን የፈጠራ ባለሙያዎች እውን ቢሆን ይህንን የቤት ችግር በተወሰነ ጊዜ ይቀርፋል የሚል እምነት አለኝ። በነገራችን ላይ 3D ፕሪንቲንግ በቤቶች እንደ ምሳሌ አነሳውላችሁ እንጂ በሌላ ዘርፎች ውስጥ ገብቶ እያገለገለ ይገኛል። ለምሳሌ ይቺ የምትመለከቷት ልጅ የልብ በሽተኛ የነበረች ስትሆን የልቧ ውስጥ የደም ቱቦ መጥበብ ስላጋጠማት በጣም በትልቅ ጭንቅ ውስጥ ሆና የመሞቻ ጊዜዋን እየጠበቀች እያለ የአሜሪካ ሳይንቲስቶች በ3D ፕሪንቲንግ የተሰራ ልብ እንደ መሞከሪያ ስለሚሆን ከገጠሙላት በኋላ ሙሉ በሙሉ ጤነኛ ሆና ከሆስፒታሉ ወጣለች። በጣም የሚገርመው ደግሞ እስካሁን ድረስ ያለምንም ችግር እየኖረች ትገኛለች። እንግዲህ ሳይንስና ቴክኖሎጂ እዚህ ድረስ ደርሶ የሰው ልጅ የሰውነት አካል ክፍሎች በ3D ፕሪንቲንግ ማሽን እንደ ኖርማል እቃ ፕሪንት እያደረገ ይገኛል። ይህንን ሰው ሰራሽ ልብ ለመስራት የሚጠቀመው በህዋስ ወይም ሴል በሚባለው በፈሳሽነት ከተመረተ በኋላ ማሽን ውስጥ በመክተት በኮምፒውተር ደግሞ የሰው ልጅ ትክክለኛ የተፈጥሮውን መዋቅር የተከተለ ዳታቤዝ ከተጫነለት በኋላ ፕሪንት ማድረግ ብቻ ነው። በአጭር ጊዜ ውስጥ ልቡን ሰርቶ ማስረከብ ይችላል። በሀገራችን የልብ ህሙማን ህጻናት ከአመት በላይ ወረፋ ይዘው እየጠበቁ የሚገኝ ሲሆን ይህ ቴክኖሎጂ በሀገራችን ሰዎች ለመሰራት ቢሞከር ለእነዚህ ህጻናት ፍቱን መፍትሄ እንደሆነ ለመናገር ያስችላል። በተጨማሪም ደግሞ 3D ፕሪንቲንግ ቴክኖሎጂ በሰው ልጅ ሊሰሩ የማይችሉ ከባድና ውስብስብ ቅርጽ ያላቸው የብረትና የማሽን አካላትን በቀላሉና በፍጥነት ፕሪንት ማድረግ ይችላል። ከእናንተ የሚጠበቀው የምትፈልጉትን የማሽን አካላት በአውቶጋድ ከሰራችሁ በኋላ ኮምፒውተር ላይ ሴቭ አድርጋችሁ ፕሪንት ማድረግ ብቻ ነው የሚጠበቅባችሁ። እዚህ ላይ ደግሞ የሚጨመረው ማቴሪያል የቀለጠ ብረት ሲሆን ፕሪንተሩ ሌየር ባይ ሌየር ቅርጽ እያስያዘ የምትፈልጉትን አይነት ስትራክቸር በፍጥነት ይሰጣችኋል። በዚህ 3D ፕሪንተር ላይ ሳይዝ ምንም አይነት ኢፌክት የለውም፣ ጥንካሬውም በጣም ኃይለኛ ነው። ስለ 3D ፕሪንቲንግ እናውራ ከተባለ ጊዜ ስለማይበቃን ምን እንደሚሰራ ብቻ ተናግሬ ያበቃለሁ። የተለያዩ ሽጉጦች፣ የጦርነት መሳሪያዎች፣ የሰው አካላት ክፍሎች፣ የተለያዩ ህንፃዎች፣ የሜካኒካል ፓርቶች እና የተለያዩ ዘርፎች ውስጥ እየገባ ጊዜ እየቆጠበና ነገሮችን እያቀለለ ይገኛል። እንግዲህ የውጭ ሀገራት የጊዜን አስፈላጊነት በጣም ስለተገነዘቡ የሚባክን ጊዜ እንዲኖራቸው አይፈልጉም። ለዚህም ይመስላል ጊዜን የሚቆጥብ ቴክኖሎጂዎችን ለመስራት ደፋ ቀና የሚሉት። እኛስ የጊዜ አጠቃቀማችን እንዴት ነው? ለጊዜ የምንሰጠው ትርጉምስ ምን አይነት ነው? መልሱን ለእናንተ ትቼዋለሁ። የተሰማችሁን ስሜት ኮሜንት ላይ ጻፉልኝ። ቪዲዮውን ከወደዳችሁት ላይክ፣ በቀጣይ ቪዲዮ እንዲደርሶ ደግሞ ሰብስክራይብ በማድረግ በሳይንስና ቴክኖሎጂ ዙሪያ የሚወጡ አስገራሚና አስደናቂ ቪዲዮዎችን መከታተል ይችላሉ። በቀጣይ ቪዲዮ እስከምንገናኝ ድረስ